السلام عليكم سلام تيناي سلين غادون يوتي انا ورن زاري نيو جوجل ترانسليت سلام يبالو ابنا جوجل ترانسليت يا بزو تشو تاكو تالاچو يما ناكو من نورالن مندنو جوجل ترانسليت يا وي سلا اي قوانقوچ ود فلغنو لانجويج مين كيربت ابلكيشن نو لمثالي عربانيا انجليزانيا صوفوچين ود امارانيا ويم امارانيا ود انجليزانيا يمين كيربت يونا اب نو يفلغنو قوانقوا مالسنو ود فلغنو نغر مناسر قوانقوا تا اب نو አሁን አርዲሱና ቅርብ ጊዜ ደግሞ ይዘልን የመጣው ነገር ምንድነው ኦንላይን ላይ ያለን ከኦንላይን ሳንወጣ ፌስቡክን ሊሆን ይችላል ወይም ደግሞ ሌላ ዌብሳይት ላይ ሊሆን ይችላል እና አዛው ላይ የተላከልንን መልእክት ወደ ፍለ ቋንቋ እንዴት መቀየር እንችላለን ማስተርጎም እንችላለን የሚለው ነው አዛው ላይ ከዛ ሳንወጣ ማለት ነው አፕሊኬሽን ዳውንሎድ ያረጋችሁ ፕሌይ ስቶር ላይ ገብታችሁ ጉግል ትራንስሌት ብላችሁ ሰርች አድርጉት ዳውንሎድ ያረጋችሁ ደግሞ አፕዴት አድርጉት ጉግል ትራንስሌት ብላችሁ ትጽፋላችሁ ጉግል አንዘሌት ብላች ሰርች አደርጉት ከዛ በኋላ እዚህ ጋር ኢንስታል ላችኋል ኢንስታል አደርጉት ዳውንሎድ ያላረጋችሁ ማለት ነው አፕዴት ያላረጋችሁም ደግሞ ልክ እንደዚሁ አፕዴት አድርጉት አፕሊኬሽኑ ከዛ በኋላ ጉግል ትራንስሌት የሚለውን ኦኬ ብላችሁ ስትከፍቱ ልክ እንደዚህ አይነት ምልክት ያመጣላችኋል ቁርጣ እስኪ በዚህ እንደገና ተመልሼ ይልግባ እንደምታዩት ያ አፕሊኬሽኑ እንደዚህ ይከፍታል እንደዚህ መጣልናል ፊኒሽድ የሚለውን ተጭነን ማለት ነው ከዛ በኋላ እዚህ ጋር እንግሊሽ የሚላለ ይፈልግነውን ቋንቋ መምረጥ እንችላለን ለምሳሌ አምሃሪክ ብለን ጽፈን አምሃሪክ የሚለውን ያመጣልልና አምሃሪክ የሚለውን ያመጣልናል አምሃሪክ ማድረግ እንችላለን ለምሳሌ ይሄን ከዛ ወደ እዚህ ጋር እንግሊዘኛ እንዲሁም ለምሳሌ አማርኛ ወደ እንግሊዘኛ መቀየር ብፈልግ እንግሊሽ የሚለውን ነካዋለሁ ከዚህ ጋር ደግሞ አምሃሪክ የሚለውን መርጣለሁኝ ለምሳሌ በአማርኛ እዚህ ጋር ብጽፍ አምሃሪክ የሚለውን እዚህ ጋር ማለት ነው ሰላም ብዬ ብጽፍ ኦኬ ለዋለሁኝ ይሄ ሰላም የሚለውን ወደ እንግሊዘኛ ፈታልኝ ማለት ነው እዚህ ጋር በአማርኛ የጻፍኩት ነገር ይሄው ሄሎ ዘይራ አለኝ አያችሁት እንዴት ነህ በቃ ሰላም እንዴት ነህ ብዬ ብጽፍ ይሄን ነገር ወደ እንግሊዘኛ ይቀየርልኛል ማለት ነው ይቅርታ እዚህ ጋር እንዴት ነህ የሚለው ላስተካክለው ከዛ በቃ ልክ ሰላም እንዲሁ ይሄ ሄሎ how are you በእንግሊዘኛ ፈታልኝ ማለት ነው አማርኛ የጻፍኩት ነገር ወደ እንግሊዘኛ ወደ አረብኛ አስማረግ ፈልግ ደግሞ እንግሊሽ የሚለውን እዚህ ጋር ተጭኜ ወደ አረብኛ እንዲያረግልኝ ኦኬ ይለዋለሁኝ ከዛ በአማርኛ የጻፍኩት ነገር ወደ አረብኛ ይቀየርልኛል ማለት ነው እንዲሁም ደግሞ በአረብኛ የተጻፈው ወደ አማርኛ እንዲሁም በእንግሊዘኛ የተጻፈው ወደ አማርኛ ማገልጽ ፈልግ ደግሞ እዚሽ ጋር መቀየር ነው አሁን እንግሊዘኛ ወደ አማርኛ መሳብ ፈልግ ይሄ እዚህ ጋር አለ ቼክስ እነዚህን ኦኬ ስለው ልክ ቀያየራሉ እንግሊዘኛን ወደ አማርኛ ነው አሁን ደግሞ እዚህ ጋር በእንግሊዘኛ የተጻፈልኝ ነገር ወደ በእንግሊዘኛ የተጻፈልኝ ነገር ወደ አማርኛ ይቀየርልኛል ማለት ነው አረብኛም እንዲሁ በቃ ወደ ፈለግነው ቋንቋ መንቀየርበት አፕ ነው እዚህ ጋር ደግሞ የቀስት ምልክት ያላቸው አሉ የቀስት ምልክት ወርታች ያላቸው ያለ ኢንተርኔት የሚሰሩ ናቸው እነዚህ ዳውንሎድ ማድረጊያውን ወርታች ምልክት ያለባችሁን ታጭነን ዳውንሎድ ማድረግ እንችላለን ከዛ በኋላ ያለ ኢንተርኔት ይሰራሉ ማለት ነው አምሃሪክ ለምሳሌ የሚለው በኢንተርኔት ኮኔክሽን ነው የሚሰራው ለአረብኛ የሚለው አሁን ይው ምልክት አላት ሰው ዳውንሎድ ማድረግ ነው ምን ጊዜም ወርታች የቀስት ምልክት ያላቸው ነገር ወርታች የሚያመለክት ነገር ከሆነ ዳውንሎድ ማድረግ ነው ወደ ላይ የሚያመለክት ከሆነ ደግሞ አፕሎድ ማድረግ ነው ለማወቅ ያክል ነው እንዴት ነው እሺ አለን በላይ ሳንወጣ ኦንላይን ይያለን ፌስቡክም ወይም ደግሞ ሌላ ድረገጽ ላይ ሆነን የመጣ ተላከለ ነገር ኦንላይን ከዛ ሳንወጣ እንዴት ማስተርጎም እንችላለን የሚለውን እናያለን ልክ እንደዚህ ከከፈተላችሁ በኋላ እንሰራዘዋለን አንድ ስቴፕ ባክ ትብታላችሁ እዚህ ጋር ቴክ ታወር ምትላለች ቴክ ታወር ምትለውን ኦኬ እንላታለን ከዛ በኋላ ተርን ኦን የሚላለ ተርን ኦን እናረጋዋለን ኢኔብል ያረጋልናል ማለት ነው ከዛ በኋላ ያሁን እሺ ከዚህ በኋላ እንጣለን ኦንላይን ላይ እንዴት እየተጠቀመን እንዴት እናስተረጉም አሳያቻለሁ ባይ ዘ ዌይ ይሄ ብቻ አይደለም እዚህ ጋር ዩ በቮይስ የሚናገር በቮይስም ያወራን መስርጎም እንቻለን ወይ በቮይስ ይሄ ማለት ነው የምናወራውን ነገር በቮይስ ማለት ነው እዚህ ጋር ደግሞ ተጭነን እዚህ ጋር ሶሰርዛለች እሷን ተጭነን ደግሞ ያ ኦፍላይን ተርሚኔሽን የሚላለ ትራንስሌሽን የሚለው ኦፍላይን ያሉት እናያቸው እነዚህ ናቸው እነዚህ ማለት ያው ያለ ኢንተርኔት ኮኔክሽን የሚሰሩት ናቸው የፈለግናቸው ቋንቋዎች ዳውንሎድ እናደርጋለን ኢንተርኔት ባይኖር እንኳን አየር ባየር ይተረጉምልናል ማለት ነው እሺ አሁን እንወጣለን እስኪ ለምሳሌ ጉግል ላይ ገብቼ እንዴት ከዛ ሳልወጣ እንዴት እንደሚያስተረጉምልኝ እናያለን ማለት ነው ለምሳሌ ጉግል ላይ ገባው news
ለምሳሌ ኒውስ ቢል ጻፍ እዚህ ጋር የፌስቡክ ላይም ወይም ደግሞ ሌላ ድረገጻ ሊሆን ይችላል ሜሴጁን ሳካዘስ ሳልወጣ እንዴት ይሄንን ወደ ፈልግ ማድረግ ይችላል ለምሳሌ እነን ጫን ብለን ይዘዋለን ጽሁፉን ማለት ነው ይሄን ጫን ብለን سنይዘው select and copy ይመጣልና select and copy ሚለውን እሱን እንጫናለን ከዛ ልክ እንደዚህ ይመጣልና የፈለግነውን ያህል ድረስ እንደዚህ እናሰፋለን ከዛ በኋላ ለከን እንደነሳን copy ምትል ትመጣለች copy ሚለውን ልክ እንደተጫናት Google Translate የምትለዋ እዚሽ ጋር ትመጣልናለች አያችሁ እዚሽ ጋር ስትመጣ እሷን ልክ ኦኬ ላታለሁኝ copy አልኩት ነገር ቀጥታ ይተረጉምልናል ማለት ነው ቆይ እሺ አሁን ለምሳሌ እዚህ ጋር እንግሊዝኛ ነው የሚለው እዚህ ጋር ቋንቋን መርጣለሁ ወደ የትኛው ቋንቋ ነው መቀየር የምፈልገው እሱን ኦኬ እንልና ወደ አማርኛ ለምሳሌ እንዳደርግልህ ከፈለኩ አማርኛ የሚለውን ኦኬ ላውልኝ አያችሁት ወደ አማርኛ አመጣልኝ ማለት ነው እዚሁ ላይ ወደ አረብኛ ማድረግ ይችላልውኝ ወደ ተለያየ ቋንቋዎች ይሁን እንደዚህ የመረጥኩኝ የፈለኩ ቋንቋ እንዲተረጉምልኝ ማድረግ ይችላልውኝ ቀጥታ ይሄን ተጭኝም እዚህ ጋር አሰርዛለች እሱን ተጭኝም ደግሞ ቀጥታ ወደ ጉግል ትራንስሌት የሚለው ወደ አፕ ወደ ኖርማል መግባት ይችላልውኝ አለ መግባት መመለስ ይችላልው ማለት ነው እና በእንደ ዛይነም የተለያየ ቋንቋዎች እንደፈለግን መተርጎም ኮኦንላይን ሳነጣ እዛ ላይ ማተርጎም እንችላለን ማለት ነው በፊት ምንድነው እዛ ላይ ኮፒ ፔስት ብለን መተነበዝ ጋር ፔስት ምና የምናደርገው ማለት ነው ያ አሁን በቀላል ዘዴ እንድናርጋ መሸስተልናል ማለት ነው ያ ቪዲዮ ከተመቻችሁ ላይክ ሼር አድርጉ ጥያቄም ካለ ኮመንት አድርጉልኝ የፌስቡክ ሊንክንም ከስራ አስቀምጥላችኋለሁ ከ ቪዲዮ ስር ጥያቄ ወይም አስተያየት ካለ በዛ ተካፍሉኝ ትችላላችሁ በቻልኩት አቅም ጥያቄም ለመመለስ ያ ነው ማለት ነው ተረፈ ላይክ ሼር ግጭኝ በተረፈ ሰብስክራይብ የሚለቃቸው ቪዲዮዎች እንዲደርሳችሁ ሰብስክራይብ አድርጉኝ ሰላሙን ያብዛላችሁ